የእግዚአብሔር ቤተሰቦች ሰላም ለእናንተ ይሁን። እንዴት ናችሁ? ሁሉ ሰላም ነው? ኢየሱስ ለዘላለም ጌታ ነው። እኔ በጣም ደህና ነኝ። እኔም የኔ የሆነው ነገር ሁሉ በጌታ ደም ተሸፍኖ እግዚአብሔር ይመስገን ሁሉ ሰላም ነው። እኛም ጋር ኢየሱስ ጌታ ነው። እንደገና ደግሞ ዛሬ በእንደዚህ አይነት መልኩ ከእናንተ ጋር እንድገናኝ እግዚአብሔር ስለፈቀደ እግዚአብሔር ይህን መልካም ቀን ደግሞ በእድሜያችን ላይ ስለጨመረልን እግዚአብሔርን አመሰግናለሁኝ። ክብር ሁሉ ለእግዚአብሔር ይሁን። ኢየሱስ ለዘላለም ጌታ ነው። ዛሬ ደስ ብሎኛል የህይወት ምስክርነቴን እግዚአብሔር እንዴት እንደረዳኝ የእግዚአብሔርን መልካምነት የእግዚአብሔርን ቸርነት የጌታን ደግነት ከእናንተ ጋር እንዳወራ እግዚአብሔር ይህን ቀን ስለሰጠኝ ጌታን አመሰግናለሁኝ። እንግዲህ ዛሬ ይህን ያህል ካልኩኝ የእግዚአብሔርን ቃል አንድ ስፍራ አነብና ትንሽ የኔን የህይወት ምስክርነት ከእናንተ ጋር አብሬ ለመጫወት ነው ዛሬ ወደዚህ ስፍራ ላይ የመጣሁት። እግዚአብሔር ይረዳኛል። ደግሞ በዚህ ምስክርነት ብዙዎቻችሁ እንደምትባረኩ፣ ብዙዎቻችሁ እንደምትታነጹ ተስፋ አረጋለሁኝ። እግዚአብሔር መልካም። ከዛ በፊት ግን የእግዚአብሔርን ቃል አንድ ስፍራ አነብና ከዛ በኋላ ወደ ምስክርነት ይገባለሁን። ሁል ጊዜ የተሰበክነው ሁል ጊዜ የሰማነው ቃል ቢሆንም የእግዚአብሔር ቃል ሁል ጊዜ አዲስ ነው። ኢየሱስ ጌታ ነው። በዮሐንስ ወንጌል ምዕራፍ 12 ላይ ቁጥር 26 ላይ ያለ ቃል ነው። እንደዚህ ይላል፣ የሚያገለግለኝ ቢኖር ይከተለኝ፣ እኔም ባለሁበት አገልጋይ ደግሞ በዚያ ይሆናል። የሚያገለግለኝም ቢኖር አብ ያከብረዋል። ደግሜ ላንብበው፣ የሚያገለግለኝ ቢኖር ይከተለኝ፣ እኔም ባለሁበት አገልጋይ ደግሞ በዚያ ይሆናል። የሚያገለግለኝም ቢኖር አብ ያከብረዋል። ክብር ለእግዚአብሔር ይሁን። እግዚአብሔርን የተከተልነው እጆቻችንን አንስተን ወደ ልባችን የጋበዝነው ሰዓት፣ ወደ ውስጣችን ያነገስነው ሰዓት ኦልሬዲ ከዛ ጊዜ ጀምሮ የእሱ ተከታይ የእሱ ደቀ መዝሙር ሆነናል። ክብር ለእግዚአብሔር ይሁን። ኢየሱስ ለዘላለም ጌታ ነው። ብዙ ሰዎች የተለያየ ነገር ይከተላሉ። በዓለማችን ላይ ብዙ ሰዎች የተለያየ ነገር ፎሎ ያደርጋሉ። እኛ ግን የተከተልነው የማያሳፍር፣ እኛ ግን የተከተልነው ሰማይን የዘረጋ ምድርን በቃሉ ያጸና ውሆችን በፍኙ የሰፈረ ተራሮችን በሚዛን የመዘነ ይህን ትልቁ ጌታ የእሱ ተከታዮች ስለሆንን እግዚአብሔርን አመሰግናለሁ። ክብር ለእግዚአብሔር ይሁን። በእርግጥ ደስ ሊላችሁ ይገባል የእሱ ተከታይ ስለሆናችሁ። ኢየሱስ ለዘላለም ጌታ ነው። በመቀጠል እንደዚህ ይላል፣ የሚያገለግለኝ ቢኖር ይከተለኝ ካለ በኋላ እኔም ባለሁበት አገልጋይ ደግሞ በዚያ ይሆናል። ኢየሱስ ጌታ ነው። ይሄ ደስ የሚል ቃል ነው። እግዚአብሔር ባለበት መገኘቱ ባለበት ህልውናው ባለበት የእሱ መንፈስ ባለበት በዛ መገኘት እንዴት ደስ የሚያሰኝ ነገር ነው። ኢየሱስ ያድናል። የሚያገለግለኝም ቢኖር ይከተለኝ ካለ በኋላ እኔ ባለሁበት አገልጋይ ደግሞ በዚያ ይሆናል። ወገኖች፣ የእግዚአብሔር መንፈስ ባለበት የእሱ ስም በሚጠራበት እሱ በሚመለክበት እሱ በሚወራበት ስፍራ ላይ ስለመጣችሁ እግዚአብሔርን ባርኩ። ሰዎች በዚህ ሰዓት ብዙ ነገር በሚወራበት ቦታ ላይ ናቸው። ብዙ ነገር በሚታይበት ቦታ ላይ ናቸው። እኛ ግን እንደ ማርያም ከእግሩ ስር ሆነን ዛሬም ልንሰማው፣ ዛሬም ድምፁን ልንሰማ እግዚአብሔር ይህን ጊዜ ስላመቻችልን በመገኘት ውስጥ እንድንሆን እግዚአብሔር በእድሜያችን ላይ ይህንን ቀን ስለጨመረልን እግዚአብሔርን እንባርካለን። ኢየሱስ ለዘላለም ጌታ ነው። በመቀጠል ደግሞ እንደዚህ ይላል፣ አገልጋይ ደግሞ በዚያ ይሆናል ካለ በኋላ የሚያገለግለኝም ቢኖር አብ ያከብረዋል። ሃሌሉያ! ኢየሱስ ጌታ ነው። ደስ የሚል ቃል ነው በእውነት። ሁሌ ነው ሐሴት ማድረገው ይህንን ቃል ሳነብና፣ የሚያገለግለኝ ቢኖር አብ ያከብረዋል። ወገኖች፣ ክብርን ለመፈለግ ሰው በተለያየ አቅጣጫ ይሄዳል። ዝናን ለመፈለግ፣ ስምን ለመፈለግ፣ ግን ክብር የሚገኘው እግዚአብሔርን በማገልገል ውስጥ ነው። ደስ አይልም? እሱ እኮ የእግዚአብሔር አገልጋይ ነው። እሷ እኮ የእግዚአብሔር አገልጋይ ናት። ዋው! እንዴት ደስ የሚያሰኝ ቃል ነው።
እግዚአብሔር እንዲያከብረን ክብር ከፈለጋችሁ እግዚአብሔርን አገልግሉት። ደግሞ የሱ ክብር ዓለም ከመትሰጠው ክብር በእጥፍ የተሻለና የሚበልጥ ክብር ነው። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። በርግጥ እግዚአብሔር ያገለግሉትን አይጠልም። ወገኖቼ በፊቱ ለተመላለሱ በፊቱ በጽድቅና በታማኝነት በእግዚአብሔር ፊት ለሚቆሙ ሰዎች እግዚአብሔር አይጠልም። እግዚአብሔር ያከብራል። እግዚአብሔር ከፍ ያደርጋል። ክብር የሚገኘው በሱ ብቻ ነው። ብዙ ጊዜ እዚህ ግቡ ማንባል ሰዎች በሰዎች ዘንድ የተናቅን በሰዎች ዘንድ ስም የሌለን ክብር የሌለን ሰዎች እግዚአብሔርን በማገልገላችን ግን ክብር አገኘን፣ ስም አገኘን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። በእርግጥ ክብር የሚገኘው እሱን በማገልገል ውስጥ ብቻ ነው። ሃሌሉያ። ይህን ያልካልኳችሁ አይ ቲንክ የሆነ ነገር እንደቀረላችሁ ተስፋ አረጋለሁኝ። እግዚአብሔርን በማገልገል ውስጥ ኪሳራ የለም። እግዚአብሔርን በማገልገል ውስጥ ውርደት የለም። እግዚአብሔርን በማገልገል ውስጥ መጣል የለም። እግዚአብሔርን በማገልገል ውስጥ መውደቅ የለም። ዛሬም ቢመችም ባይመችም፣ ነገሮች ቢሳኩም ባይሳኩም እግዚአብሔርን አገልግሉት። በጌታ ስም የዳነ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ የተቀበለ ሁሉ እሱ የእግዚአብሔር አገልጋይ ነው። ስለዚህ እግዚአብሔር በሰጣችሁ ራእይ፣ እግዚአብሔር በውስጣችሁ ባስቀመጠው ነገር ወገኖቼ በእርግጥ እግዚአብሔርን አገልግሉት። እሱን ያገለገለ አይወድቅም። እሱን ያገለገለ አይከስርም። እሱን ያገለገለ አይጣልም። ሃሌሉያ። እኔ ምስክር ነኝ። እግዚአብሔርን አገልግዬ አልተጣልኩም። እግዚአብሔርን አገልግዬ አልከሰርኩም። እግዚአብሔርን አገልግዬ አልወደቅኩም። ኢየሱስ ጌታ ነው። የሚያገለግለኝ ቢኖር አብ ያከብረዋል። ክብር ለማግኘት እግዚአብሔርን አገልግሉ። ወደ ሌላ ስፍራ አትሂዱ። በፊቱ ተመላለሱ። በታማኝነት በጽድቅ በእግዚአብሔር ቤት ውስጥ የጌታን ሥራ ስሩ። ኢየሱስ ለዘላለም ጌታ ነው። እግዚአብሔር መክሊታችሁን ይከፍላችኋል። ብድራታችሁን ይከፍላችኋል። ዛሬ ቢመችም ባይመችም በእርግጥ በእግዚአብሔር ቤት ውስጥ መሆን እንዴት መታደል ነው። ነገሮች እየከፉ ሊሄዱ ይችላሉ። ምናየውና ምንሰማው ነገር ለጆሮ ጨው የሚያስብል ነገር ሊሆን ይችላል። ነገር ግን በእግዚአብሔር ቤት ውስጥ የጸና በእግዚአብሔር ቤት ውስጥ የተተከለ እግዚአብሔርን ያገለገለ በእርግጥ አይጣልም። ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። ይህን ያልካልኳችሁ ወደ ምስክርነት እገባለሁኝ። ደስ ብሎኛል በጣም ዛሬ በእንደዚህ አይነት መልኩ ከእናንተ ጋር በመገናኘቴ እግዚአብሔርን አመሰግናለሁ። በመጀመሪያ ግን ተመስገን ማን ነው? ተመስገን የት ነው የተወለደው? የት ነው ያደገው? የሚለውን ነገር ልመልስላችሁና ከዛ በኋላ ወደ ምስክርነት እገባለሁ። እኔ ተወልጄ ያደግኩት ሻሸመኔ ነው። እድገቴም ትውልዴም ብዙ ነገር ያየሁበት ከተማ ነው። ሻሸመኔ ነው የተወለድኩት። እግዚአብሔር በረዳኝ መጠን በሻሸመኔ ሸዋብር ቃለ ሕይወት ቤተክርስቲያን ከልጅነት ጀምሮ የእግዚአብሔርን ጸጋ ከወገኖች ጋር እየተካፈለን እግዚአብሔር በውስጤ ባስቀመጠው ጸጋ ከልጅነት ጀምሮ በዛ ቤተክርስቲያን ነው ሳገለግል የቆየሁት። በእርግጥ በዚህ አጋጣሚ ሻሸመኔ ሸዋብር ቃለ ሕይወት ቤተክርስቲያን ለእኔ እናት ቸርቼ ናት። በብዙ አቅጣጫ ከጎኔ የነበሩ፣ በብዙ አቅጣጫ ያበረቱኝ የነበሩ፣ በብዙ አቅጣጫ በምክራቸው በሀሳብ በድጋፍ ከጎኔ የነበሩ ቤተክርስቲያን ሻሸመኔ ሸዋብር ቃለ ሕይወት ናት እና ሁልጊዜ ስለ እናት ቸርቼ ሳወራ ደስ ይለኛል በጣም እና እግዚአብሔር ጥሩ አባቶችን ሰጥቶኝ እግዚአብሔር ጥሩ እናቶችን ሰጥቶኝ በእናቶች በአባቶች እግር ስር ያደግኩ ልጅ ነኝ። ስለዛ ደግሞ እግዚአብሔርን አመሰግናለሁ። ክብር ለኢየሱስ ይሁን። አስተዳደጌ ይህንን ይመስላል። አገልግሎት የጀመርኩት በዛው በሻሸመኔ ሸዋብር ቃለ ሕይወት ቤተ ክርስቲያን በመጀመሪያ በሰንበት ትምህርት ቤት ልጆች እያለን በልጆች ፕሮግራም ላይ ፕሮግራም በመምራት በመጸለይ በመዘመር በዛ ነው እንግዲህ እያደገን እግዚአብሔር ዛሬን ያደረሰን ማለት ነው። ክብር ለጌታ ይሁን። ኢየሱስ ለዘላለም ጌታ ነው።
ብዙ ሰዎች እንግዲህ ኢትዮጵያውያን ተመሳሳይ ነው እድገታችን አነሳሳችን ብዙ ሰዎች ሲመሰክሩ ስለሰማሁኝ ባብዛኛው አገልግሎት ጅማሪያችን ያው ከቤተክርስቲያን ከልጆች ፕሮግራም ጀምሮ በውስጣችን ያለው ነገር ያደገ እንግዲህ ዛሬ ላይ ደርሷል ማለት ነው። እግዚአብሔርን ለዛ ስለዛ አመሰግናለሁ። በመቀጠል ዝማሬ ጀመርኩት በኳየር ውስጥ ነው። ለበርካታ ጊዜያት ኳየር ውስጥ አገልግያለሁኝ። ጌታን ጸጋ ከኳየሮች ጋር አብሬ ያሳልፍ ያለሁኝ ነገሬ ያደገው እንደዚህ መዘመሬ ቻልኩት ሶሎ መዘመሬ ቻልኩት በአብዛኛው በኳየር ውስጥ ባሳልፍኳቸው ጊዜያቶች እዛ ውስጥ ነው ሁሉ ነገሬ የተሰራው። የምጻት መዘምራን የሚባሉ ኳየሮች አሉ። በዛ ኳየር ውስጥ በበርካታ ጊዜያት አብሬያቸው አሳልፍ ያለሁኝ የጌታን ጸጋ አብሬያቸው ተካፍያለሁ። ኢየሱስ ለዘላለም ጌታ እና ያ ነገር ያደገ እንግዲህ የራሴን መዝሙር መዘመር ጀመርኩኝ። ለመጀመሪያ ጊዜ ኳየር ከኳየር ጋር ኳየር ሁለት መዝሙር ሲዘምር እኔ የኳየር ልብስ እንደለበስኩኝ አንድ መዝሙር እየዘመርኩኝ ወርድ ነበር። ያ ነገር እንግዲህ ያበረታቱኝ በውስጥ ያለውን ነገር ኢንካሬጅ ያረጉኝ ወደ ራስ የመዝሙር መጣው ማለት ነው። ኢየሱስ ጌታ ነው። ከዛ በኋላ እንግዲህ የመጀመሪያ ካሴቴን እግዚአብሔር በውስጥ ያስቀመጠው ጸጋ ለብዙዎች እንዲደርስ በካሴት መልክ ለማስቀረጽ እግዚአብሔር ነገሮችን አመቻቸልኝ። የመጀመሪያው የመዝሙር ካሴቴ እንግዲህ በኢትዮጵያ አቆጣጠር በ1996 ዓመተ ምህረት ፋሬስ በሚል ርዕስ ያ መዝሙር ጌታ ረቶኝ ወደ ህዝቡ ደረሰ ማለት ነው። ከመጽሐፍ ቅዱስ ውስጥ የወጣ ቃል ነው። ፋሬስ የሚለው ቃል አዋላጅቱም ለምን ጥሰ ወጣ ስትል ስሙን ፋሬስ አለችው ይላል። እና ይሄ ፋሬስ የሚለው መዝሙር ከኔም ህይወት ጋር የተያያዘ መዝሙር ነው። አንዳንድ ጊዜ እግዚአብሔር እንግዲህ ፖስታችሁ ባኖረው ጸጋ ፊዚካሊ ሰዎች ሲያዩዋችሁ አንዳንድ ጊዜ ምንድነው ሰዎች የሚሰጧችሁ ግምትና ሰዎች የሚሰጧችሁ ቦታ አለ። እዚህ ደርሳል ተብሎ ያልታሰበ ሰው በሰው እይታ እንኳን ያልገባ ሰው እግዚአብሔር ግን ከታች አንስቶ እንደዚህ ሲያደርገው አንዳንድ ጊዜ እጅ ባፍ የሚያስጭን ነገር ነው። በርግጥ አስተዳደጌ ሸሸመኔ ውስጥ ብዙዎቹ ያውቁታል የኔን አስተዳደግ። እንደው ለመስከረላችሁና ወላጆቻችን ልጅ ያለን ነው ወደ ጌታ የሄዱት። እንግዲህ እናቴንም አባቴንም ልጅ ያለው ነው ወደ ጌታ የሄዱት። ብዙም አላቃቸው ወላጅ ደሞ የሌለው ሰው ወላጅ የሌላቸው ልጆች እንዴት እንደሚያድጉ ያው የታወቀ ነው። ስድስት ነበርን። በተለያየ ቦታ ላይ እንግዲህ ተበታትነን ነው ያደግነው። እግዚአብሔር ግን አልጣለንም፣ እግዚአብሔር አረሳንም። በርግጥ እግዚአብሔር ከኛ ጋር ነበረ። በአብዛኛው ሞት በተደጋጋሚ እኛ ቤት መጣ። ወላጆቻችን ከሄዱ በኋላ ታላቅ እህቴ ወደ ጌታ ሄደች። እንደገና ታላቅ ወንድሜ ወደ ጌታ ሄደ። እንደገና ደግሞ የኔ ታናሽ እህት ወደ ጌታ ሄደች። አሁን ሶስት ቀረን ማለት ነው። ግን እግዚአብሔር ቸር ነው። በቃ እግዚአብሔር አልጣለንም። ብዙ ጊዜ መዝሙሬ ህይወቴን ነው የምዘምረው እና ያለፍኩባቸውን ነገሮች ነው የማወራው። አንድ ነገር አምናለሁ፣ እናንተ ያለፋችሁበትን ነገር ስታወሩ፣ የሆናችሁትን ነገር ስታወሩ ነው ሌላው ሰው የሚታነጸው፣ ሌላው ሰው የሚባረከው እና አይ ቲንክ ያ ይመስለኛል። አለፈ እንደ ዋዛ እኛ ቤት በጣም ብዙ ነገር ነው ያለፈው። ኢየሱስ ጌታ ነው እና እሱ መዝሙር ዜማና ግጥም ብቻ አይደለም ህይወትም ጭምር ነው እና አለፈ እንደ ዋዛ። በእርግጥ ብዙ ነገር አለፈ እኛ ቤት። ኢየሱስ ጌታ ነው። ቀናለኝ መንገዴ የሚያዋጣውን ይዤ ሁሉ አማረልኝ በዚህ በወዳጄ ክብረን ሳላስበው መጣ ወደ ቤቴ ተደላዴ ያለው አርፌ በአባቴ። አለፈ እንደ ዋዛ ተረሳ ያ ሁሉ መከራ ኢየሱስ ቤቴ ሲገባ ኢየሱስ ቤቴ ሲገባ
ኢየሱስ ቤቴ ሲገባ ወዳጄ ቤቴ ሲገባ መናገረዋለኝ ከተደረገልኝ ቸር ነው የኔ አባት ዛሬ ላይ አቆመኝ አንደበቴ ልክፈት ላውራው ለመስክር ከጌታዬ ሌላ አላውቅም ክብር አለፈ እንደዋዛ ተረሳ ያ ሁሉ መከራ ኢየሱስ ቤቴ ሲገባ ኢየሱስ ቤቴ ሲገባ ኢየሱስ ቤቴ ሲገባ ወዳጄ ቤቴ ሲገባ አባቴ ቤቴ ሲገባ ኢየሱስ ቤቴ ሲገባ ገባ ኢየሱስ ቤቴ አማረ በሱ ህይወቴ ተለወጠ ተቀየረ ያ ማንነቴ አዲስ ሰው ነኝ በመዳኒቴ ገባ ኢየሱስ ቤቴ አማረ በሱ ህይወቴ ተቀየረ ተለወጠ ያ ማንነቴ አዲስ ሰው ነኝ በመዳኒቴ ክብር ለእግዚአብሔር ይሁን አለፈ በጌታ ሁሉ ነገር ተረሳ ኢየሱስ ጌታ ነው እና እንደነገርኳችሁ እንግዲህ ወላጆች የሌላቸው ልጆች እንዴት እንደሚኖሩ በኢትዮጵያ ውስጥ አስቡት በጣም በብዙ መከራ በብዙ ችግር በብዙ ለቅሶ ነው ያደኩት እግዚአብሔር ከታች ነው ያነሳኝ ዛሬም ስለሱ መልካምነት እናገራለሁ ስለሱ መልካምነት አወራለሁ እግዚአብሔር ቸር ነው እግዚአብሔር አባት ነው እግዚአብሔር ደግ ነው እግዚአብሔር አይጥልም በርግጥ ነው ምላችሁ እግዚአብሔር አይጥልም ዛሬ ይሄንን ድምጼን የምትሰሙ ወገኖች በተለያየ ነገር ልታልፉ ትችላላችሁ እኛ ኢትዮጵያውያን መናልፉባቸው ነገሮች በአብዛኛው ተመሳሳዮች ናቸው ግን እግዚአብሔር አይጥልም ኢየሱስ ጌታ ነው ክብር ለእግዚአብሔር ይሁን እና ይሄንን ይመስላል እንግዲህ ጌታ መልካም ነው እግዚአብሔር ቸር ነው ብዙ ጊዜ መዘምራቸው መዝሙሮች ከህይወቴ ጋር የተገናኙ ናቸው ምናልባት አላለቅስም የሚል መዝሙር ከሰማችሁ በብዙ ጊዜ እኛ ቤት ለብዙ ጊዜ አልቀሰናል እንግዲህ እንደነገርኳችሁ ሞት በተከታታይ ነው የገባው እኛ ቤትና ዘመናችን በሙሉ ለቅሶ ነበርና የሆነ ሰዓት ግን እግዚአብሔር ይሄንን ነገር በቃ በውስጥ የሞላው እኛ እኮ ሀገር ያለን ሰዎች ነን አባት ያለን ሰዎች ነን ደግሞ ብንሞትም ወዴት እንደምንሄድ የምናውቅ ሰዎች ነን ዋይ ለምንድን ነው የምናለቅሰው እዚህ በኋላ እናለቅስም እግዚአብሔርን ባችንን ያብሳል እኛ ወደ እነሱ እንሄዳለን እንጂ እነሱ ወደ እኛ አይመጡም ተመልሰው ስለዚህ ሀገር አለን ርስት አለን በርግጥ አባት አለን እና ብዙ ጊዜ እንደዚህ አይነት መዝሙሮችን አዘወትራለሁ ምናልባት ከሰማችሁ ጊዜያዊ ነኝ በዚህ ምድር ላይ ጊዜያዊ ነኝ በዚህ ምድር ላይ እንግዳ ነኝ በዚህ ምድር ላይ አንድ ቀን ሁሉ አልፎ ሲሄድ ወደ ላይ ደስታዬ አምላኬን ፊት ለፊቱ ሳይ ያ እና እንደዚህ ነው በቃ እንደዚህ ያዘምረኝ ነበር በአብዛኛው አንድና ታረሳውምና ሄዳለው የሚል መዝሙር ይወጣ ሰሞን ሄዳለው አገሬ በሰማይ ነው የሚለው ምናልባት ይሄዳለው አገሬ በሰማይ ነው ርስቴ በሰማይ ነው ይሄ መዝሙር ይወጣ ግዜ አንድ እናት ደወሉልኝና በዚህ አጋጣሚ ትንሽም ፈን ነገር ስለሆነ እንደው ላስቀአችሁም ብዬ ነው ወንድሜ ተመስገነ አሉኝና አው ማማ ተመስገነኝ እሄዳለሁ የሚለው መዝሙርህን ሰማሁት እንደው ልጄ እንደው ገና ልጅ አይደለ እንዴ ብዙ እኮ ማገልገል ትችላለህ ለምን እንደው እንደዚህ አይነት ነገሮችን መታዘውትረው
ሄዳለው ትላለ፣ ጊዜያዊ ነኝ ትላለ፣ አገሬ በሰማይ ነው ትላለ። እንደው ልጄ እንደዚህ አይነት ነገር እስቲ እንደው ትንሽ ብታቆየው እና አረሳውም ይሄንን እና አንዳንድ እንግዲህ በውስጣችሁ የሆነው በውስጣችሁ ያለውን ነገር ነው የምታወጡትና ቢሆንም ማማ ኢየሱስ እኮ ይመጣል ማራናታ ብለን የምንዘምረው ኢየሱስ በድንገት ይመጣል እና አንዳንዴ እኮ የላይኛውን መናፈቅ ጥሩ ነው። በርግጥ እኔ ሄዳለሁ ስላልኩኝ እኮ ዛሬ ሆኖ እኮ አልሄድም ማማ። በእግዚአብሔር ጊዜና እሱ በቀጠረልኝ ሰዓት ነው እንግዲህ ወደ ጌታ የምሄደው እና እንደዚህ እናስብ ማማ አይመስሎትም አልኳቸውና እስቲ ይሁን ይሁን ተመስገንዬ ይሁን ብለው ስልኩን ዘጉት። አረሳው ይሁን ለእግዚአብሔር ይሁን እና በአብዛኛው እንደዚህ አይነት መዝሙሮች እንደዚህ አይነት መንፈሶች ከውስጥ የወጡት ያለፍኩባቸው ጎዳናዎች ናቸው። ብዙ ጊዜ በለቅሶ እንግዲህ እናት በማጣት አባት በማጣት ቤተሰብ በማጣት ብዙ ጊዜ ዘመናችንን በለቅሶ ስላሳለፍን በዚህ ደግሞ እግዚአብሔር ያጽናናኝ ጀመር፣ እግዚአብሔር ልቤን ይደግፍ ጀመረ። በቃ ብሄድም ወደ ጌታዬ ነው የምሄደው፣ ሁሉም እኮ በጌታ እቅፍ ናቸው ያሉት። በዛ መጽናናት ጀመርኩኝ። ኢየሱስ ለዘላለም ጌታ ነው። መጨረሻ ላይ እንግዲህ አላለቅስም የሚል መዝሙር እግዚአብሔር ሰጠኝ። እሱን መዝሙር ዘመርኩኝ። የፍጥረት ሩጫ ሲገታ የምድሩ በጊዜው ሲያበቃ ሙሽራው በድንገት ሲመጣ ፍጻሜን ያገኛል የቅዱሳን ተስፋ። አላለቅስም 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 ታይቶ ለሚጠፋ ከቶ አልቆርጥም ተስፋ። የላይኛው ክብር ይበልጣል ከምድር፣ ሀገሬ ሰማይ ነው ምን ፈልጋለሁ። አላለቅስም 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 ታይቶ ለሚጠፋ ከቶ አልቆርጥም ተስፋ። የላይኛው ክብር ይበልጣል ከምድር፣ ሀገሬ ሰማይ ነው ምን ፈልጋለሁ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። እና እነዚህ ሁሉ መዝሙሮች እንግዲህ ከዚህ መንፈስ የመነጩ ናቸው። በእርግጥ ማራናታ የምንጠብቀው ኢየሱስ በክብር ይመጣል። አንድ ቀን ደግሞ እሱን ፊት ለፊት እናየዋለን። ሁላችንም እንግዲህ እግዚአብሔር በቀጠረንልና እሱ በወሰንልን ጊዜ ወደ እሱ እንሰበሰባለን። በዚህ በጣም ደስ ይለኛል። ኢየሱስ ለዘላለም ያድናል። እና እነዚህ መዝሙሮች በአብዛኛው ስለ ሰማይ የሚያወሩ መዝሙሮች ከህይወቴ የመነጩና ካለፍኩባቸው ነገሮች የተነሱ ከኔ ህይወት ጋር የተገናኙ ናቸው ለማለት ነው። እግዚአብሔር ስለ ሁሉም ጌታን አመሰግናለሁ። ኢየሱስ ጌታ ነው። ደስ ብሎኛል ዛሬ በጣም በእንደዚህ አይነት መልኩ እንግዲህ የህይወት ምስክርነቴን መዝሙሮቼ እንዴት እንደጻፍኳቸው እንዴት እንደዘመርኳቸው እያወራሁ ነው ያለሁት። ክብር ሁሉ ለእግዚአብሔር ይሁን። ኢየሱስ ጌታ ነው። በእርግጥ በመከራና በችግር ያደግን ቤተሰቦች ስለነበርን እኛ ቤት ይነጋል ብለን አስበን አናውቅም። በእርግጥ ይነጋል እኛ ቤት አይመስለንም ነበር የምንለው፣ ግን በእግዚአብሔር በጌታ አንድ ቀን ነጋ። ኢየሱስ ጌታ ነው። ሁሉ ነገር አለፈ። እግዚአብሔር ከታች አነሳን፣ አሳደገን፣ እግዚአብሔር ከፍ አደረገን። በተዋረድንበት ምድር እግዚአብሔር ከፍ አደረገን። ኢየሱስ ጌታ ነው። ለዘላለም ስሙ የተባረከ ይሁን። ነጋ ሌሊቱ ነጋ፣ ነጋ ሌሊቱ ነጋ፣ በሰላም አደርኩኝ ሌሊቱ ነጋ ነጋ፣ እንደ መሻ አልቀረም ሌሊቱ ነጋ ነጋ። አዎ ነጋ። የዳንኤል አምላክ ነው ይህን ሁሉ የሰራው፣ ሌቱ ነግቶልኛል ተራው የእኔ ነው። ዋው የዳንኤል አምላክ ነው ይህን ያደረገው፣ ሌቱ ነግቶልኛል ተራው የእኔ ነው። አሜን። ባለ ራእይ ነኝ ተራው የእኔ ነው። ዋው ውስጤ ነገር አለ ተራው የእኔ ነው። አሜን።
በፍጹም አልሞትም ተራው የኔ ነው አሜን ያወርሰኛል ገና ተራው የኔ ነው ዋው ተራው የኔ ነው ተራው የኔ ነው ሃሌሉያ ዳንኤል ሆይ የምታመልከው አምላክ አድኖሃልን ብሎ ንጉሱ ጠየቀው ና ዳንኤል በበላተኛው አፍ በበላተኛው ጉርጓድ ውስጥ ሆኖ ከታች ድምጽ አወጣ እንደዚህ የሚል ንጉስ ሆይ ሺህ አመት ንገስ ነገር ግን እግዚአብሔር መልአኩን ልኮ የአንበሶችን አፍ ዘጋ እግዚአብሔር መልአኩን ልኮ የበላተኞችን አፍ ዘጋ አልተበላውም ንጉስ ሆይ የማመልከው አምላክ በቅንነት የተመላለስኩለት ጌታ በፊቱ የወደኩለት እሱ አልጣለኝም እግዚአብሔር በላተኛውን እንዳይበላኝ አደረገው ሃሌሉያ ኢየሱስ ጌታ ነው ብዙ ጊዜ ጣልቃ ገብቶ የታደገን ብዙ ጊዜ ጣልቃ ገብቶ ያዳነን እግዚአብሔር የታደገው ሰው ነኝ እግዚአብሔር ያዳነው ሰው ነኝ እግዚአብሔር የበላተኛውን አፍ የዘጋልኝ ሰው ነኝ ሃሌሉያ በርግጥ ይነጋል በያስብ ያላውቅምኛ ቤት በርግጥ ቀን ይመጣል በያስብ ያላውቅምኛ ቤት ነገር ግን በእግዚአብሔር በጌታ ሁሉ አለፈ እግዚአብሔር ቀና መጣ ሃሌሉያ ነጋ ለሊቱ በየዘመርኩኝ በርግጥ እግዚአብሔር ለሊቱን አነጋ ጨለማውን ገፈፈ ዛሬም በዚያ አጋጣሚ በተለያየ ነገር ውስጥ የምታልፉ ወገኖች በርግጥ የእግዚአብሔርን ደግነት የእግዚአብሔርን መልካምነት ለእናንተ ማወጅ ፈልጋለሁ ይነጋል በርግጥ ይነጋል እንደ መሸ አይቀርም ይነጋል እግዚአብሔር ለሊቱን ያነጋዋል ሃሌሉያ በተለያየ ጭንቀት ውስጥ ያላችሁ በተለያየ ፍርሃት ውስጥ ያላችሁ በተለያየ ህመም ውስጥ ያላችሁ ነገር የከበደባችሁ ጤንነታችሁን ያጣችሁ በጌታ በኢየሱስ ስም ይነጋል ነገሮች እንዳሉ አይቀጥሉ ነገሮች እንዳሉ አይሄዱ አዲስ ቀን አለው እግዚአብሔር አዲስ ነገር አለው እግዚአብሔር እንደ መሸ አይቀርም ሃሌሉያ ኢየሱስ ለዘላለም ጌታ ነው ክብር ለእግዚአብሔር ይሁን እኔ መስክር ነኝ በርግጥ እኔ መስክር ነኝ እግዚአብሔር የበላተኛውን አፍ ዘግቶልኛል እግዚአብሔር ያስፈራራኝን ጠርጎልኛል አይነጋም ያልኳቸው ለሊቶች በጌታ ነግተውልኛል አምላኬ አመሰግናለሁ ስምህ ይባረክ አንተ መልካም ነህ አንተ ቸር ነህ አንተ ደግ ነህ አንተ አባት ነህ አንተ ወዳጅ ነህ አንተ የቅርብ ነህ ኢየሱስ የቅርብ ነህ የቅርብ ነህ የቅርብ ነህ የምትረዳ ነህ አባት ነህ ወዳጅ ነህ አመሰግናለሁ ስምህ ይባረክ አሜን አሜን እግዚአብሔር አምላክ ይባርካችሁ Thank you.